በደቂቃ ፍሊክስ ራንኪንግ ፈታ እንደምትሉ ተስፋ እናደርጋለን። በፊልሞቹ ደረጃ ላይ ኮይ ማረጋችሁ እንዳትረሱ። አምስተኛ ሉሊ አይሰጣው እንድምን ይቅርታ ሉል ባላል ባይዘይ ከሶስተው በኋላ ነው ማገባው ወንድ አራሳት ባያት የኔ ሚስት እንድትሆን እርዳኝና እንደምኞት 24 ሰዓት እኛ ቤት እየመጣ ታያታ እኔ ሚስት ሆነ 24 ሰዓት እንዳት እንፈልግ ወርነቱ ተጀመረ እክቶ እንደከፋ ብላኩ ነው እንት ደሞ ይስቃል እሳ አሜባ ከጧት ጀምሮ እየነገረኝ ነበር አሜባ አሙታል አራተኛ እንዴ መልሳለንኩ መልሰን ተቀበል የምን አባሽ መልስ ማታ እኮ ጧት ጠይቁናሽ ማውጫ በሩ ነው ጠይቁኝ ያልኩት ምንድን ነው ሰው ለሰው ገንዘብ ወደደ መልሳለን መልስ ነው ትፈልጊው አዎ አብቂኝ እሳት ሻለች ቆምሽ ወይ ግን አንቺ ራስ ሰው አይደለም ወይኔ ቁልጭ አቁማር ማታ በልቻል አይደለም ሰው ነኝ ስላልሽ ይመስለኝ ተከትዬሽ መጣሁት አባዬ ፒስ ነው ፒስም አይደለም ከሰው ጋር ልጅ ሰው እንደዚህ ይታያል ብቻዋን ብትሆን ብል ታደርጋ ነበር ምን ይመስላል በእናትህ እኔ እንደምጠጥርሽኝ ቀሚሱን አውልቄ ሴትዮዋል የኑንዬ ነው አይተሻላል አውልቄ ይዤ እሄዳለሁ ቀሚሱን እስካሁን ስራ ነው ስላልሽና ስላሳዘሽኝ ብቻ አስከተልሽ ነበር ከአሁን በኋላ የምትከተይው እኔ ነው እሺ ጉዳዩ የእኔም ጭምሮ ነው እና ላልተወሰነ ጊዜ አይራገፍም ማለት ዛሬ ተወስኗል ለአርባ ቀን የማይራገፍ ለአርባ ቀን አይራገፍም ሶስተኛ የገናው በስንት ጊዜው አባቱ ጋር ቤት አስቀይማቸው ነበር ማለት የገናው አባቱ ምንም አያውቅም ጀግናው እሽጠጭ እና ታውም ሰላም ታው ምናም ተውና ከየት እንደመጣ ብቻ ለእከት መዳኒት ወንድም ወደም ተማከለ ና እንከክም አብታሞች ሁሉ ይድግስ ነው እናንተ ጋር ይድግስ ግድ የላችሁ እኛ ደውል ግን በየምክንያቱ እንደግሳለን ለ40 እንደግሳለን ለ80 እንደግሳለን ተጋራለ ሰንበቴ ምናምን ተማጀብ አሬ ሰፈሬ መጨረሻ ይወው ነው እና ማኪ ነው ሁሉ ውስጥ ነሰቃችሁ አድሮ ምንም ሳይውጣው ምንም ሳይው አረ ልጅቷ የመጨረሻ ቻንሰኛ ነሽ ታቃ በጣም አረ በቃ ወደ ስራ ጀግናው ተነሳና ሰውነተኛ አይደለበት ነው yes አረ yes ብለን እንግሊዝኛ እዚህ ቤት አረ ቤታችን እንዳቀረሽው ባክሽ ይቅርታ በል ለጋራ ደህንነታችን ሲባል ነው ጀግናው ነው ነሳው ሁለተኛ ለበዚህ ቅዝቃዜ አይስክሪም ታዘዘ ጎሻቡ ማይክ ድርቅ የሚያመለ እኔ አልኩት ካልሆነ የሚያስብል አባት ምክርና ቡጢ ለሰጪው ቀላል ነው የሚባለባባል በፍጹም አይዋጥልኝ እንዴ ቡጢ እኮ የተከበረች ፍቅረኛ ንጹህ የፍቅር ግንኙነት ያለ የሰው ነኝ እሺ ይሄ እያላችሁ ያላችሁት ነገር ምን እንደሆነ ታውቃላችሁ በኦሪጂናል ስያሜው ወንድኛ አዳሪነት ይባላል እሺ ኧረ እኔ ምን አናደደኝ እኔ ቅድም ቢሆን እኮ አፉን ሞልቶ 10 ሺህ ብር ሲል የነገጥኩኝ እንጂ ምንጭ አልተናደድኩኝ ምን ያለበት ዝላ አይችልም አሉ ፈጥ ያለበት ዝላ አይችልም ምን ኖርኩ እንደዛ የሚጣፍጠው እናንተ ለበክስ ጋር
ሞርቶሌላ ያታማ ሞርቶሌላ ሞርቶሌላ ካሳማዎች ሌላ አለ እኮ የዚህ የርኩስ የሪያስ ጋር አዎ አዎ ወይኔ ረከስ ላቅማ አዳም ደርሶ ላቅማ ደግሞ ታገስት ግንሽ ብታይ ምን አንጠለጠለ የሆነ ሆኖ ህይወታችን እንዲቀየር ስለፈለገ ነው ፈጣሪ ባቡሽ በኩል ነገሮቹን ሁሉ ያመቻቸው እሺ ጎሽ ደግሞ ፈጣሪን ያንተ መጥፎ ስራ ተባባሪ ያደረከው ጸጋ በጎረምሳ ወደ አምላኩ ይፈጣሉ ይህ ተረት ሁላ ፈስ ምናም ሲያስቀና ምን አይነት ገዳዳው ልጅ ነው በእግዚአብሔር አንደኛ ሲዳ ብርና ሰው ካለ የትም ትገባለ ከየትም ትወጣለ እዚህ የሚሰጣችሁን ስልጠና በአግባቡ ተወሰዳችሁ ወጣችሁም የምትተገብሩት ይሄን ነው ይሄ ሀገርን አደራ የምትሸከሙበት እንጂ ለቅፋሞች ነው በምርጥ አምስታችን ተስማምታችኋል ወይስ? በኮሜንታችሁ ያሳውቁን ቤተሰባችን ሰብስክራይብ ማድረጋችሁንም እንዳዘነጉ።